የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል የጸጥታ አካላት ግድያ መፈጸማቸውን እንዲሁም የጸጥታ ኃይሎች ማንነታቸው አይታወቁም በተባሉ አካላት እንደተገደሉ የሚያረጋግጥ ሪፖርቱን ይፋ አድርጓል። ኮሚሽኑ ደረሰኝ ባለው ጥቆማ መሰረት በክልሉ ምስራቅ ሸዋ ዞን ፈንታሌ ወረዳ ህዳር 22 2014 ዓ.ም የከረዩ የሚችሌ ገዳ አባላት አርዳ ጅላ ላይ የተፈጸመ ጥቃትን መመርመሩን አስታውቋል። ለስድስት ቀናት ከታህሳስ 7 እስከ ታህሳስ 12 2014 ዓ.ም ድረስ በስፍራው ተጎጂዎችን፣ የአይን እማኞችን፣ የሟች ቤተሰቦችንና የመንግስት ሹማምንትን ጨምሮ 48 ሰዎችን በማነጋገር ምርመራ ስለማካሄዱ ተናግሯል። በዚህም ምርመራ ለሰዎች እልፈት መነሻ የሆነው የፖሊስ አባላት ማንነታቸው አይታወቅም በተባሉ ታጣቂዎች መገደል ነው ተብሏል። ህዳር 21 ቀን 2014 ዓ.ም ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች አቅንተው ከቀኑ 8 ሰዓት አካባቢ ወደ መተሃራ ከተማ በመመለስ ላይ ነበሩ የተባሉ የጸጥታ አባላት ላይ ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ የታጠቁ ኃይሎች በፈጸሙት ጥቃት 11 የፖሊስ አባላት ህይወት አልፏል። ቢያንስ 17 ይሆናሉ የተባሉ ሌሎች የፖሊስ አባላት ደግሞ መቁሰላቸው ታውቋል ብሏል ሪፖርቱ። ኢሰመኮ ከዚህ ጥቃት የተረፈ የፖሊስ አባል ነገሩኝ እንዳለው ከሆነ ጥቃቱ በአካባቢው በሚንቀሳቀሰው ኦነግ ሸኔ በተባለ ቡድን የተፈጸመ ነው። ይህንንም ተከትሎ በማግስቱ ህዳር 22 2014 ዓ.ም በግምት ከቀኑ 6 ሰዓት ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ጡጢት ቀበሌ ልዩ ስሙ ዴዲቲ ካራ ከሚባል የከረዩ ሚችሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር መዋላቸውን የአይን እማኞች ስለመናገራቸው ኮሚሽኑ በሪፖርቱ አትቷል። ኮሚሽኑ ይፋ ባደረገው በዚህ ሪፖርቱ በቁጥጥር ስር ከዋሉት የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጭቢያኖሌ ጫካ ተወስደው 14 ሰዎች በጥይት ተመተው ተገድለዋል። የመንግስትና ከመንግስት ጋር ግንኙነት ያላቸው ብዙሃን መገናኛዎች ግድያው በክልሉ በሚንቀሳቀሰውና በቅርቡ በህዝብ እንደራሴዎች ምክር ቤት ሽብርተኛ በተባለው የሸኔ ቡድን ስለመፈጸሙ መዘገባቸው አይዘነጋም። የኢትዮጵያ ሰብአዊ መብቶች ኮሚሽን ይህን የምርመራ ሪፖርት ሰንዶ ምላሽ እንዲሰጡ የክልሉ መንግስትና ፖሊስን ጠይቆ ምላሽ እንደተነፈገውም በሪፖርቱ አባሪ አድርጓል። አሻም ስለ ኢሰመኮ ሪፖርት አስተያየት እንዲሰጧት የኦሮሚያ ክልል ፖሊስ ምክትል ኮሚሽነር ጋር ተደጋጋሚ የስልክ ጥሪ ብታደርግም ምክትል ኮሚሽነሩ ፈቃደኛ ባለመሆናቸው አልተሳካላትም። ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊው ለፋና ብሮድካስቲንግ ኮርፖሬት አፋን ኦሮሞ ክፍል በሰጡት ምላሽ ግድያው በመንግስት መዋቅር እንደተፈጸመ አምነዋል። የገዳዮች ማንነትን ለማወቅ ግን ምርመራ እየተደረገ ስለመሆኑም ተናግረዋል። ምክትል ኮሚሽነሩ ለከረዩ አባ ገዳዎች ግድያ ምክንያት ቀጥተኛ ምላሽ ባይሰጡም የ11ዱ ፖሊሶች ግድያ በፖሊስ አባላቱ ላይ ስሜት ማሳደሩን ግን አልሸሸጉም። እስካሁን ከግድያው ጋር በተያያዘ ሁለት ተጠርጣሪዎች በህግ ጥላ ስር መዋላቸውን ያሳወቁት ምክትል ኮሚሽነር ግርማ የምርመራው ውጤቱ በቅርብ ጊዜ ይገለጻል፣ ወንጀለኞችንም ህግ ፊት ለማቅረብ እንደሚሰራ ተናግረዋል።